ሰላም ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም ነው? ሰላማችሁ በእጥፍ ብዝት ዝት ይበልልኝ። እግዚአብሔር ሀገራችንን ኢትዮጵያን ሰላም ያደርግልን፣ ቤተሰቦቻችን፣ ምድራችንን፣ ልጆቻችንን ሁሉንም ሰላም ያደርግልን። ዛሬ መሽዋይ ልሰራ ነው እና እንግዲህ አብረን እንስራ። መሽዋይ ልሰራ ነው፣ ምሳ አብረን እንስራ። ሰላም ሰላም ሰላም፣ እንዴት ናችሁ? ሰላማችሁ በእጥፍ ብዝት ይበልልኝ። እግዚአብሔር ምድራችንን ይጠብቅ፣ ኢትዮጵያ ሀገራችንን ሰላም ያድርግልን፣ ቤተሰቦቻችንን ሁሉንም ሰላም ያድርግልን። መልካምን የምንሰማበት መልካም ጊዜ የምናይበት ዘመን በቅርቡ እንደሚመጣ እርግጠኛ ነኝ። እግዚአብሔር ደግሞ ይሰማናል፣ እሱ አዋቂ ነው። በሁሉም ነገር እግዚአብሔር ጣልቃ ይግባበት። ያለ እግዚአብሔር የሚሆን ነገር የለም። ከአቅማችን በላይ የሆኑ ችግሮችን በሙሉ እሱ ነው ማስተካከል የሚችለው እና በሁሉም ነገር እግዚአብሔር ጣልቃ ገብቶ ያስተካክልልን እላለሁ። ቤተሰቦቻችንን፣ ጎረቤቶቻችንን፣ ሁሉም ሀገራችንን ሰላም ያድርግልን። እንግዲህ ለቻናሌ አዲስ የሆናችሁ ሰብስክራይብ አድርጉኝ፣ ላይክ ሼር እንዳትረሱ። ላይክ ሼር በማድረግ አበረታቱኝ፣ አይከፈልበትም። ላይክ ሼር አርጉኝ በትህትና ጠይቃችኋለሁ። እንግዲህ ተጋግዘን እንደግ እያልኩኝ ነው። ሼር ላይክ በማድረግ ከኔ ጋር አብራችሁ ሁኑ። ለቻናሌ አዲስ የሆናችሁ እንግዲህ ሰብስክራይብ አድርጉኝ፣ የደውል ምልክቷን ተጫኗት። በየጊዜው የምለቀው ቪዲዮ ወደ እናንተ ይደርሳል እና ደግሞ ሌላ የምሰራው ነገር እንድሰራላችሁ የምትፈልጉት ነገር ካለ ጠይቁኝ፣ እሰራላችኋለሁ። እኔ ታዛዥ ነኝ፣ በጣም ታዛዥ ነኝ እና እሰራላችኋለሁ። ዛሬ እንግዲህ መሽዋይ ልሰራና ነው። ይሄ መሽዋይ ደግሞ አብረን እንሰራለን። ተከታተሉኝ፣ እንግዲህ ወደ ቪዲዮ እንሄዳለን። ተከታተሉኝ። አንድ ዶሮ አለኝ እና እችን ዶሮ ይሄው ይዣታለሁ። ሙሉውን እንደዚህ አይደለም የምሰራው፣ እቆርጠዋለሁ። እች ክንፏን ከክንፏ ጫፍ ያለችዋን እቆርጣታለሁ። እሷን አልፈልጋትም። እሷን እጥላታለሁኝ። ከዛ ይሄንን ሙሉውን እንዲህ ክፍል አድርጌ ነው። እንደምታዩት የፈረንጅ ዶሮ መርፌ ስለሚወጋ ነው መሰለኝ፣ ስጋው ብዙ ነው። አይቻለሁ የሆነ ቪዲዮ ላይ ቀጫጭኖች ይታረዱና ልክ መርፌው ሲወጉ እንደዚህ ንፍት ይላሉ። ለዛም መሰለኝ እኛም እዚህ የምንበላው ምግብ እንደዚህ የሚያወፍረን። ከዛ አሁን ይሄንን ለቪዲዮ ጥራት ግን ይቅርታ ጠይቃለሁ። ይሄ እንዲህ እንዳለ ውስጡ ያለውን ቆሻሻ ደግሞ ምናምን በደንብ ጥብ አድርገውና በደንብ ጥብ አድርጌ እንትን ካልኩኝ በኋላ ይኸው እንደምታዩት እዚህ ጋር ቧንቧ አለ። በደንብ ጥብ አድርገውና ውስጡ ሳምባ የሚመስለውን ነገር ካስለቀኩ በኋላ ውሃውን በማጥሪያ ላይ ያንጠፈጥፈዋለሁ። ከዛ ሽንኩርት፣ ቲማቲም፣ ቃሪያ አለኝ። እነሱን አንድ ላይ ፈጫቸውና እነዚህ ጋር የምታዩቸውን ነገሮች አንድ ላይ በመኪናው ፈጫቸዋለሁ። በሽንኩርት መፍጫዬ ሁሉንም አንድ ላይ ፈጫቸዋለሁ። ያው በደንብ እንዲፈጭልኝ ነው፣ እንዲድፍኑም ስለማይገባ መኪናዋም ትንሽ ስለሆነች ነው እዚህ ጋር እያገዝኩት ያለሁት። ይሄንን ቆራርጬ ከጨመርኩ በኋላ ፈጨዋለሁ። ከዛ ስፈጨው ቅመም አለኝ የምጨምራቸው ቅመሞች፣ እነዛን ቅመሞች ጨምሬ አብሬ ፈጫቸዋለሁ። ሽንኩርት፣ ቃሪያ ሁለትን የተጠቀምኩት፣ ነጭ ሽንኩርት አለኝ፣ ጅንጅብል አለኝ፣ ቲማቲም አለኝ፣ ከዛ ደግሞ ቅመም አለኝ። የኩዝብራ ቅጠልም እጨምራለሁኝ። የኩዝብራ ቅጠል ቀንጥሼ አጥቤ እጨምራለሁኝ። ጨው አለ ቅመሙ ላይ፣ ጨውም አለ እንግዲህ ጨው አለ። ጨውና ድብልቅልቅ ያለ ቅመም ነው ያለው። ፍልፍል ቁንደ በርበሬን የሚባለው ፍልፍል አስዋድ አለው። ካሪያ አለው። ቅመማ ቅመም ደግሞ የተደባለቀ አለው እና ጨው አለው። ትንሽ እርድ አድርጌ ያለው አሁን እሱ እንዳለ እፈጭና
እዚህ ጋር ደግሞ ማስገባበትን ሳንያ አልሚኒየም ጠቀልለዋለሁ። በአልሚኒየም ከጠቀለልኩ በኋላ ያው ዶሮዬ እንደምታዩት ታጥባለች ታጥባለች ዶሮዬ። ይሄን የፈጨሁትን ቅመም ላዩ ላይ እንትንላለሁ፣ ቅብት አረጋታለሁ። በጣም እሽት እያረኩ ቀባታለሁ። በደንብ ካሜራው እንዳይረዝምብኝ ነው እንጂ በደንብ እሽት እያረኩኝ እንትን እላታለሁ፣ ወደ ውስጥ በደንብ እንዲገባ እሽት እያረኩ። ዘይት ዘይቱን ጨምራለሁ፣ እዛም ላይ ዘይት ዘይቱን ጨምራለሁ። ዘይትን መጨመር ትችላላችሁ፣ ችግር የለውም። ዘይት ዘይቱን ስላለኝ የጨመርኩት። ከዛ እሽት አረጋታለሁ። በደንብ ነው ማሻት፣ በደንብ ቅመሙ ወደ ውስጥ እንዲገባ በደንብ እሽት አደርጋታለሁ። ቆረጥ ቆረጥ አድርጌ ቢሆን ጥሩ ነበር፣ ግን ያው ሲቆራረጥ እንደምታውቁት ቆዳው ይሄዳል። ለዛ ብዬ ነው እንደውም እንደዚህ። በሌላ ጊዜ ደግሞ በድፍኑ አደርጋለሁ፣ ዛሬ ግን በእንደዚህ ነው። ያው በደንብ ነው ያሸኋት፣ ቪዲዮ እንዳይረዝም ብዬ ነው። በደንብ ሽት ካረኳት በኋላ እላዩ ከታችም አድርጌ ያለው እላዩዋ ላይ በደንብ አደርግና አስገባታለሁ። በደንብ እላዩዋ ላይ ያለውን ጥርግርግ አድርጌ እላዩዋ ላይ ለምን ይሄ ቅመሙ ስላለው እዚህ ሽንኩርቱ ላይ እንደዚሁ ራሱ የሚበላ አይነት ነው። በቃ ቅመሙ በደንብ ጥፍጥ አድርጎታል፣ በደንብ አጣፍጦታል። እንዲህ ራሱ ማባያ መሆን የሚችል ነው። ለምን ቃሪያም ስላለው ያው ሽንኩርት፣ አንዳንዶች ሰዎች ሽንኩርት ራሱ እንደዚሁ ጥሬውን አስከትፈው ቀይ ሽንኩርት ይበሉ የለም፣ እንደዛ ማለት ነው። አሁን ይሄ ደግሞ ዝንጅብል አለው፣ ሽንኩርት፣ እነዚህ ባቅዶኒስ የሚባሉ የድንብላል ቅጠል አለው። እሱ እሱ ተደርጎ አስባችሁታል። በጣም ነው ማባያ የሚሆነው። እና ሌሎችን ቅመማ ቅመሞች አሉት። ያው እንደምታዩት ለአንድ ሰዓት ያህል ለኮስኩ። ካነሰ ከበቃው ችግር የለውም፣ ቀድሜ አወጣለሁ። ካነሰው ደግሞ ጨምራለሁ። ያው ለአንድ ሰዓት ነው የጨመርኩት፣ ለአንድ ሰዓት ያህል። ከዛ እሱን አስተካክዬ ከፎቅ ነው ከታችን ያደረኩት። ሩዜ ለዛሬ 3 ኩባያ ነው። 3 ኩባያ ስጠቀም 9 ኩባያ ውሃ ነው የምጨምረው። ያው እንግዲህ ለቪዲዮ ጥራት ይቅርታ ጠይቃለሁ። ሩዝ አድርጌያለሁ። እዚህ ውሃ ላይ ጨውና ዘይት ዘይቱን ጨምራለሁ። ጨውና ዘይት ዘይቱን ጨምሬ ሩዜን ጨምራለሁ። ሩዜን አጥቤ አዘጋጅቼዋለሁ። ውሃውም 9 ኩባያ ነው እጨምራለሁ። እዚህ ጋር የምታዩት እንግዲህ ሄል ነው፣ 1/4-5 ፍሬ ሄል። ይሄን ራሴ ከደምኩ ጨምሬ ራሱ ሲቆም ምልክት ስለሚሰጠኝ በቃ አሁን ያው እንደምታዩት ሩዜ ደረሰ። ሩዜ ደረሰ። በጣም ትልቅ ብረድስት ነው፣ ብዙ መጠጣት። ዶሮዬም እንደምታዩት ደርሷል። እንግዲህ ዛሬ ዳመና ስለሆነ ነው ቪዲዮ ጥራት የሌለው። ዳመና ስለሆነ መብራቱ የቤቱን ውስጥ መብራት አሸንፎታል ዳመና። ለዛ ነው ቪዲዮ ጥራት የሌለው። ዶሮዬ እንደምታዩት በአማረ ሁኔታ ደርሳለች። አሁን ወደ ማቅረቢያው ሳህን አድርጋለሁ። እዚች ጋር እንደምታዩት የቀረቡ አለ። እሷ በደንብ ነው የበሰለችው። 30 ደቂቃ እንኳን አይፈጅም ሲበስሉ፣ ግን ያው ቀይ እንዲሆንና በደንብ ቅመሙ እንዲገባው ስለፈለኩ ነው። ያው እንደምታዩት እንግዲህ ማቅረቢያ ሳህን ስታረፍ የፈለጋችሁትን ዲኮር ማድረግ ትችላላችሁ። እኔ ዝም ብዬ ለነገሩ ያህል ሎሚና የባቅ ጠልጣል ጣል አረግበታል እንደዚህ ለአይን ደስ እንዲል እና ይሄ ነው ቪዲዮዬን። ከወደዳችሁት ላይክ ሼር